ዜና መጽሔታችን የቢዝነስ የዘገባ ሰዓት ላይ ደርሷል። መረጃዎቹን ልታጋራን ደግሞ ቤተልሔም ገበየው እዚህ ስቱዲዮ ትገኛለች። ቤተልሔም እንደምንላሻል ሀና? ደህና ነኝ። ከመረጃዎቹ ጋር መልካም ቆይታ። አመሰግናለሁ። እንደምንላችኋል ተመልካቾቻችን፣ ከሰዓቱ የቢዝነስ ዘገባዎቻችን ጋር አብራችሁን ቆዩ። የደቡብ ወሎ ዞን ስራና ስልጠና መምሪያ ከ130,000 በላይ ለሚሆኑ ወጣቶች የስራ እድል ለመፍጠር እየሰራ መሆኑን ገለጸ። መምሪያው እስካሁን ለ17,000 ወጣቶች የስራ እድል መፍጠሩን አስታውቋል። ዝርዝሩን አሊ መሪ ይነግረናል። በደቡብ ወሎ ዞን በ2015 በጀት ዓመት ከ130,000 በላይ ለሚሆኑ ወጣቶች የስራ እድል ለመፍጠር ታቅዶ እየተሰራ ሲሆን የስራ እድል ከሚፈጠርላቸው ወጣቶች መካከል ከ54,000 በላይ የሚሆኑት በዞኑ 9 ከተማ አስተዳደሮች የሚኖሩ ወጣቶች ናቸው። ከነዚህ መካከልም የከላላ ከተማ አስተዳደር ወጣቶች ይገኙበታል። በከተማዋ የሚገኙ ወጣቶች እስካሁን ስራ ባለማግኘታቸው ለችግር መዳረጋቸውን ገልጸው ከተማ አስተዳደሩ የስራ እድል እንዲፈጥርላቸው ጠይቀዋል። ትምህርት ከጨረስን ጀምሮ ያደራጁናል፣ ግን ከላላ እስካሁን ድረስ የተገበረል ነገር የለም። እውነታው ስናወራ ማለት ነው። እኛ ግን የምንፈልገው በገንዘብ የሚሆን በቦታው የሚሆን ተሰጥቶን ወደ ስራ ገብተን እራሳችን እንድንቀይርና ልማት እንድናለማ ነው። ከዩኒቨርሲቲ ግራጁዌት ካደረግኩኝ 2 ዓመት ሆነኝ። በዚህ 2 ዓመት ውስጥ እስካሁን ምንም አይነት ስራ የለኝም። መሬት እንደሚያመቻችልን ቃል ተገብቶልናል እና የተለያዩ ማሽነሪዎችንም ቢያመቻችልን። ከ10ኛ ክፍል ነው አጠናቂ እንትን ያልኩት። ያው እስካሁን ጀምሬ ምንም ስራ የለኝም። ስልጠና ግና ትገባላችሁ ተብለናል። በመሰለጥንበት ሙያ ዘርፍ ለመደራጀት ዝግጁ ነን። የከላላ ከተማ አስተዳደር ስራና ስልጠና ጽህፈት ቤት ምክትል ኃላፊ አቶ ጌታቸው አሰፋ በከተማዋ ከ1800 በላይ ስራ ፈላጊ ወጣቶች መኖራቸውን ገልጸው ከ1650 በላይ ለሚሆኑት ወጣቶች ቋሚና ጊዜያዊ የስራ እድል ለመፍጠር እየሰሩ መሆናቸውን ተናግረዋል። እነዚህን ስራ አጦች ለይተናል። የስራ እድል ፈጠራ ግብረ ኃይል አለ። በቀበሌ ደረጃ 3 የገጠር ቀበሌዎች አሉን። በእነዚህ 3 የገጠር ቀበሌዎች ላይ እዛው ቀበሌው ላይ ባለው ነባራዊ ሁኔታ ባለው ጸጋ የስራ እድል ፈጠራ እንዲፈጠር እናደርጋለን። በከተማችን ደረጃ ደግሞ የመስኖ መሬቶች አሉን። እሱን የመስኖ መሬት ከሶስተኛ ወገን የጸዳ ጸጋ ይዘናል በእጃችን። የተዘዋዋሪ ብድርም 4 ሚሊዮን ብር በላይ እንድናበድር ነው የተሰጠን። በከተማ አስተዳደራችን ደረጃ 1.2 ሚሊዮን ብር በጀት ተይዞልናል። ለሸድ ግንባታ ማለት ነው። በአምስት ዋና ዋና ዘርፎች የስራ እድል ለመፍጠር ታቅዶ ወጣቶችን እያሰለጠኑ መሆኑንም አቶ ጌታቸው ገልጸዋል። በማኑፋክቸሪንግ ዘርፍ፣ በኮንስትራክሽን ዘርፍ፣ በማዕድን ዘርፍ እነዚህ ዘርፎች ላይ በተለይ ትኩረትና ርብርብ አድርገን የእቅዳችንም ትልቁ አካል እዚህ ላይ ስለሆነ ወደዛ ወጣታችን እንዲገባ እናደርጋለን። የመረጃና የምክር አገልግሎት እየሰጠን ያለ ነው። ስልጠና እንዲገቡ ወደ ስልጠና እያሰማራ ናቸውም አሉ። በደቡብ ወሎ ዞን 130,159 ስራ ፈላጊ ወጣቶች መለየታቸውንና በዚህ ዓመትም ከ100,000 በላይ ለሚሆኑት ቋሚና ከ26,000 በላይ ለሚሆኑት ደግሞ ጊዜያዊ የስራ እድል ለመፍጠር ታቅዶ ለስራው ስኬት ከ150 ሚሊዮን ብር በላይ በጀት ተይዞ እየተሰራ መሆኑን የዞኑ ስራና ስልጠና መምሪያ ኃላፊ አቶ ደምስ እንድሪስ ተናግረዋል። እድገት ተኮር ዘርፎች ላይ ነው ትኩረት የምናደርገው። ግብርና አንዱ መሰረታችን ነው። እንስሳት ሌላኛው መሰረታችን ነው። በዋናነት ኮንስትራክሽን ዘርፍ አለን። ለዚህ የሚሆን ሀብት አለን። ለዚህ የሚሆን ጸጋ ለይተናል፣ መሬት ለይተናል። 130,159 ስራ ፈላጊ ውስጥ 80% የሚሆነው በቋሚ ስራ እድል መቀጠር አለበት። በዚህ አመት ቅዳችን ውስጥ 37,000 የሚሆነውን ስራ እድል የሚፈጠው ግብርና ነው። 157 ሚሊዮን ብር በእኛ ደረጃ በቅድ ደረጃ ይዘናል። ግን በየጊዜው እየተመለሰ የሚሰራጭ ብር ስላለ ከዚያ በላይ ይሆናል። በዞኑ ስራ ከሚፈጠርላቸው ከ130,000 በላይ ወጣቶች መካከልም 54,666ቱ በ9 ከተማ አስተዳደሮች የሚገኙ ወጣቶች ሲሆኑ ቀሪዎቹ ደግሞ በ23ቱ የዞኑ ወረዳዎች የሚኖሩ ወጣቶች ናቸው። ያሉን 9 ከተማ አስተዳደሮች ላይ ትንንሽ ከተማ አስተዳደሮች ላይ ይህንን ፖቴንሻላቸውን መሰረት አድርገን እቅድ አከፋፍለን ስራ እየተሰራ ነው ያለው። 81.7 የሚሆነው ተመዝግቧል። ከተሞች ላይ እስካሁን በጥቅሉ የፈጠር ነው 24,000 አካባቢ የሚሆን ስራ እድል ለመፍጠር ሞክረናል። ከዚህ ውስጥ 17,000 ቋሚ ነው። 5,654 የሚሆነው አሁን ከፈጠርነው ስራ እድል ከተማ ላይ ነው። በበጀት ዓመቱ ስራ ከሚፈጠርላቸው ወጣቶች መካከል 50%ዎቹ ሴቶች መሆናቸውም ተገልጿል። ብርሃን ባንክ በቀላሉ የትምህርት ክፍያዎችን መፈጸም የሚያስችል ስኩልፔ የተሰኘ ስርዓት ዘርግቷል። የተዘረጋው ስርዓት የትምህርት ቤቶችን ላይብረሪ፣ የትምህርት ስርዓትና መረጃ አያያዝም የሚያሻሽል መሆኑን ባንኩ አስታውቋል። ሰላማዊት ነጋ።
ብርሃን ባንክ ስኩል ፔይ የተሰኘ የትምህርት ቤት ክፍያ መፈጸም ያስራት ዘርግቷል። ስራቱ ወላጆች የልጆቻቸውን የትምህርት ቤት ክፍያ ባሉበት ሆነው መክፈል የሚያስችል ነው። ትምህርት ቤቶችን በቀላሉ ክፍያ ለመቆጣጠር ያስችላቸዋል። ባንኩ በባህር ዳር ይህን አገልግሎት መስጠት ከጀመረ ከአንድ ዓመት በላይ ያስቆጠረ ሲሆን በሌሎች ትምህርት ቤቶችም ለማስፋት የግንዛቤ ፈጠራ ውይይት አካሂዷል። የውይይቱ ተሳታፊዎችም የተዘረጋው ስርዓት ለሀገሪቱ የገቢ ሁኔታ ለትምህርት ቤቶችና ወላጆች ጠቃሚ መሆኑን ይገልጻሉ። ቆንጆ ሲስተም ነው። አንደኛ የወላጆችን ጊዜ ይቆጥባል። ሁለተኛ የትምህርት ቤቱንም ጊዜ ይቆጥባል። ሶስተኛው ደግሞ ገቢዎችን ቢሆን በየለቱ ደረሰኝ ተቆረጠ አልተቆረጠ የሚለውን እዛው ላይ ክትትልና ቁጥጥር ማድረግ ያስችላል። እኔ በእውነቱ ቆንጆ ሲስተም ነው የሚል እምነት ነው ያለኝ። ከፎርጅድ ጋር ተያይዞ ያሉ ሁኔታዎችን ለመቀነስ ያስችላል። እንዲሁም ደግሞ ህብረተሰቡ የቴክኖሎጂ ተጠቃሚ መሆኑ ለወደፊቱ ሀገራችን ወደ ቴክኖሎጂ ሽግግር የምታደርገውን ጥረት ያቀላጥፋል። ከ2013 ጀምረን በስኩል ፊ ሲስተም ውስጥ ነው ክፍያችን እያካሄድን ያለ ነው። ተማሪዎቹ ክፍያቸውን የትም ባሉበት አካባቢ ክፍያ ይፈጽማሉ። በየትኛውም ሰዓት በየትኛውም ጊዜ ባለሁበት ቦታ በኮሌጅ ውስጥ እየተከፈለ ያለውን ገንዘብ ምን ያህል ገንዘብ እንደተከፈለ፣ የሚወጣም ገንዘብ ካለ ምን ያህል ገንዘብ እንደወጣ የደረሰኝ ምልክት ይደርሰኛል፣ መከታተል ይችላለሁ። ገንዘቡ መከፈሉን ፓሬንቶቹ የሚያውቅበት ሲስተም አለው። ስለዚህ ልጄ ካልከፈለች አልከፈልሽ የሚወሰድሽውን ገንዘብ ብሎ መቆጣጠር የሚያስችል እድል አለ። ከስኩል ፊ ክፍያን ብቻ አይደለም፣ ላይብረሪን ማዘመን፣ የሬጅስትራር ዶኩመንትን ውጤትን መሰብሰብ፣ ዳታ ውስጥ ማስቀመጥ በእነሱ ሰርቨር ማለት ነው። እኛ ምንም ሰርቨር ሳንገዛ። የአማራ ክልል ትምህርት ቢሮ የኢንስፔክሽን ዳይሬክተር አቶ አንማዊ ዘንጋው የተዘረጋው ስርዓት የትምህርት ክፍያ መፈጸሚያ ብቻ ሳይሆን የትምህርት ቤቶችን የላይብረሪ የመረጃ አያያዝና ሌሎች ስርዓቶችን የሚያዘምን በመሆኑ በመንግስት ትምህርት ቤቶችም ተደራሽ መሆን መቻል እንዳለበት ተናግረዋል። መረጃ አያያዛቸው ወጥ እንዲሆን፣ ሁለተኛ የትምህርት ቤት አስተዳደር ስርዓታቸው ዘመናዊ የመሆንና በተለይ ዶክመንት አያያዝ ላይ ወደ ቴክኖሎጂው የተጠጋ አሰራር ስርዓትን ስለተከተሉ እጅግ በጣም ተጠቃሚ ናቸው። ባለፈው አሁን በተፈጠረው ወቅታዊ ጦርነት ሰቆጣ እና ወልዲያ መምህራን ትምህርት ኮሌጆች የተማሪዎቹ ፋይል ከጥቅም ውጭ ነው የሆነው። አሁን ያንን ፋይል ለማግኘት ብዙ መስዋዕትነት ይጠይቃል፣ ላይገኝም ይችላል። ነገር ግን እነዚህ ባንኮቹ የፈጠሩት አፕሊኬሽን ወደ ትምህርት ስርዓቱ ገብቶ ተጠቃሚ ቢሆን ኖሮ አሁን ያጋጠመንን ችግር የሚፈታ አሰራር ስርዓት ይኖር ነበርና ባንኮቹ ተደራሹ ነው። ኢንዳክሽን ኮርሶችን መስጠት አለባቸው፣ ማሳወቅ አለባቸው። የብርሃን ባንክ የትምህርት ስርዓቱን ለማዘመን እየሰራ ሲሆን የተዘረጋውን የትምህርት ቤት ክፍያ መፈጸሚያ ስርዓትና የትምህርት ስርዓቱ ላይ የሚሰራውን ስራ ለማስፋት የግንዛቤ ፈጠራ ስራዎችን እየሰራ መሆኑን በመግለጽ በመንግስት ትምህርት ቤቶችም ስርዓቱን ለመዘርጋት እንደሚሰሩ የተናገሩት የብርሃን ባንክ የኦፕሬሽን ተጠባባቂ ምክትል ፕሬዚዳንት አቶ ሚሊዮን ዘለቀ ናቸው። ትምህርት ቤቶች መረጃዎቻቸውን በአግባቡ እንዲያጠናቅሩ፣ ከዛም ደግሞ ክፍያዎቻቸውን በዛ አግባብ ከተማሪዎች እንዲሰበስቡ ነው። ይህንንም ደግሞ ተደራሽነቱን ለማሳደግ አሁን በዚህ ዓመት ባንካችን ዘመቻ ከፍቶ ነው እየሰራ ያለው፣ ካምፔን ነው እያደረግን ያለ ነው። ይህንን በዚህ ሁኔታ በአገሩ ላይ በሙሉ በዞንም እንዲሁም በክልል ከተሞች የበለጠ እያሰፋ ነው የምንሄደው ይሆናል። የትምህርት ቤት ክፍያ መፈጸሚያ ስርዓቱ ወደ ስራ ከገባ 3 ዓመት ያስቆጠረ ሲሆን በመላው ኢትዮጵያ 348 ትምህርት ቤቶችን የስርዓቱ ተጠቃሚ ማድረግ ተችሏል። የኢትዮጵያ ብሔራዊ ባንክ በዛሬው ዕለት በሁሉም ባንኮች የተለያዩ ሀገራትን ገንዘብ እያገበያየ ነው። በተመሳሳይም ባንኩ የዛሬ ዕለትን የወርቅ ግብይት መረጃም አድርሶናል። ዝርዝር መረጃውን አብረን እንከታተል።